ቀን የኔ ሰንጠቅጠቅ ብሎ ነው። ከዚህ በመቀጠል አባታችን ጸሎት ያደርጉልናል። ሁላችንም ዝማሬውን እናቁመውና ጸሎቱን አድርገን ከዛ በኋላ ዝማሬን ዘምራለን ማለት ነው። ወደ አባታችን ስለነበረ ጊዜ ሁሉ አምላካችን እግዚአብሔር ይክበር ይመስገን። በዓላችንን በሰላም አስጀምሮ ምሽቱንም ስለባረከልን ስለቀደሰልን ፍጻሜውም ስላሳመረልን ክብርና ምስጋና ለአምላካችን እግዚአብሔር ይሁን። በዓላችን የበረከት በዓል ያድርግልን። አምላካችን ፈጣሪያችን እግዚአብሔር ለሊቃውንቱ፣ ለወጣቶቹ፣ ለሰነ ተማሪዎቹ ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን። የሰማነው የእግዚአብሔር ቃል ሁሉ ለበረከት፣ ለሰላም፣ ለፍቅር ያድርግልን። ልመናችንን ጸሎታችንን ሁሉ ተቀብሎ ቅድስት ቤተክርስቲያናችንን ኢትዮጵያ ሀገራችንን በሰላም ይጠብቅልን። በበረከተ መስቀሉ ይባርከን፣ በአጽረ መስቀሉ ይጠብቀን። ዘመኑም የሰላም፣ የምህረት፣ የፍቅር፣ የአንድነት ዘመን ያደርግልን። ፍጻሜያችን ያሳምርልን። አስበ ቅዱሳንን፣ ክብረ ቅዱሳንን፣ ጸጋ ቅዱሳንን፣ በረከተ ቅዱሳንን ያድለን። የሌት የተባረክን ያድርግልን። አባታችን ፈጣሪያችን አምላካችን እግዚአብሔር በቅድስናው እንዲቀድሰን ቅዱስም ሆን እንዲህ እያን እየጠራ እናመሰግነዋለን። አባታችን ሆይ ስም ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምን። አቤቱ ወደ ፈተና አታግባ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ንጹሐነ ረሴኒ ወረሴ ክሮ ከመትኮኖ ድለዋነ ደምሰ ሰማያት እግዚኦ መሐረነ ክርስቶስ። እንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፊ ንስሐ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማይሠራ ኃጢአት እግዚአብሔር ይፍታ።